ودعني ودعني. كنا فقعد أنت لنقرأ مشتري أتسكر نسمع ما نام يسكونا أبرنا نسكالن أتسكال كني ما السكر واي أنت أنا أتسك بتبان سما أتسك يلاك الجبا من أين تكال لاون لما نقرأ نقرأ لدراما مالتي لتأثر على سراب بتنبلنا الجبا أي نبراتو በታየና በተሰማ ሁሉ ነገር ላይ እኮ ድራማ ይሰራል። እስቲ ንገረኝ ምንድነው? ስማ ፍቃዱ ለእውነትህ ነው? በእውነት እስቲ ለጄ ሞታልኝ መቼም ቦሶም ቢሆን ከጄ በልታል። ይሄው መጣው ድጎም እናምጣ። መብራቱ ሙት ለማንም ሚስጥር አልናገርም። ይሄው ስማ ፍቃዱ አንተን ማመን ቆብሮ ነው። አሁንም ድጎም እናምጣ። አንተ ፍቃዱ ለምንድነው ማትጋብዘኝ? መብራትዬ ምን ልጋብዘ? ዋይ ምን ልጋብዘ ተላለ እንዴ? አምባሻል በለ ቲያትር ሙትሰራና እዚህ ህዝቦ ተሰብስበው ማይ እሺ ቆይ የኛ የቲያትር ቡድን ቲያትር ሲያወጣ እጋብዛለሁ። ዋይ ምን ችግር አለ ዝም ብላ አታወጥም እንዴ? አይ መብራትዬ ዝም ብሎ እኮ አይወጣም። ቲያትር ቤትም እኮ ግምገማ አለ። ዋ ታዲያ አንተ በግምገማ ትወድቃለህ እንዴ? አው ለምን አልወድቅም? አንተ አው ወይ ማለት ችግር አለብህ ማለት ነው? ሙሰኛ ነህ እንዴ? ተስፋ ባጣ ምድረበዳ የአንድ እውነት ይሆናልዳ የሚለውን ዝነኛ የሎሬት ጸጋዬ ገብረ መድኅንን ግማሽ ግጥም እልለታል። ሁሉንም በቃሌ ወርደዋለሁ አንዳንዴ። ዋይ አንተ ፎቃደ ኮፊተ ወረቆት ይዞ ቆመ ሰብ የለም። ይሄ ለወሎ በአንጎል በጣም ነው የሚገርም። ለአንጎል ኩፍት ነው አንተ ኩፍት አንጎል ነህ እባክህ። ስማ ፈቃዱ በፍጹም አትሄድም። ምን ማለት ነው? አሁን እኮ መሽቷል። ፈቃዱ ጎብጠኛል። ግን ለዚህ ሰው ተውቅቼ ቢሆን እሸኛለሁ እንጂ ለይህን የመሰለ ግጥም ጽፈህማ ቦሶ ሳትጠጣ አትሄድም። እባክህ ልሂድማ እየታስባለች ወይ አያስቡም። አንተ በሶ ምቦጠብጠው እኮ በማር እንደውም ፈቃዱ በሶን እስክቦጠብጥ ለነገ ለመልስ የሚሆን ሌላ ግጥም ጻፍላት። ምን ምን አልክ? አፈጠጥኩ። ወአስር ምን ምን አትበል። ለነገ ደግሞ ሌላ ጻፍላት አልኩ። አትሰማም እንዴ? አልጽፍም አልኩት ፈርጠም ብዬ። እሱም ክላሹን ከተቀመጠበት አነሳ። ትናንሽ አይኖቹን አፈጠጠብኝ። እኔም ስክሪፕቱን አነሳውና መልስ መጻፍ ጀመርኩ። በቃ ፈቃዱ ለዚህ ለካምፕሶስና ለራሳት ሞክራለሁ። ለአምላክ ከፈቀደ ለዚህ ያለችማ ሌላ ሶስና አገኝ ይሆናል። ሌላ ምን ነገር ሲገረዳ እጄ አንተን ሳታገኝ በሚሄዱ አልቀሳ አልቀሳ አይኑ አበጣለ። አንተ ሌባ ለህቴ ልቧ መልስ አውቀባለሁ። ሶስና ለኔ ልብ እንድትመልስ ንገራት። ኮተቻለ ለግማሽ መንገድ ተገናኝተን ላንተም የህቴ ልቧ ለሶስናም የኔ ልብ ግማሽ ድንበር ተገናኝተን ልቦቻችን እንደወስረኛ እንመላለስ። ስማ ፈቃዱ ቦቃ ስለሱ የሚያወድስ እሷንም የሚያሞካሽ ኮፍ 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 የሚያደርግ ግጥም አሁን ጻፍ። ግጥም ወ እሺ በቃ መብል ሰሞኑን አስቤበት ተቆጣ። ዋይ ፈቃዱ አልፈልግም። እሺ በቃ ነገ ተነገውን ያስቤበት ካንተ ጋርም ተነጋግረን የሚሰማህን ስሜት ተረድቼ ለመጻፍ ሞክራለሁ። ጥላቸው በከፍተኛ ሁኔታ ፊቱ ላይ ይነበባል። ዋ ያልተነካ ለገላጋይ ፈለገ አሉ አማሮቹ ሲተሩቶ። ሰሞኑን አው ሰሞኑ ሳይሆን አሁን አሁን ማልጽፉ። ዋ ለምንድን ነው ለአሁን ማልጽፉ? መብራቱ ግጥም እኮ ዝም ተብሎ አይጻፍም። ፈቃዱ የኔ ሽግር የለውም። ዝም በለና ከፈለኩም እየጮክ ደስታ ዓለም እየፎከርክ ደስታ ዓለም እየዘፈንክ ጻፍ። ዝም ብለህ አይጻፍም ይላል እንዴ? ግን እኮ መብራቱ ግጥም ውስጣዊ ስሜትን ፈንቅሎ ከሰማየ ሰማያት ወርድ። አንተ ሰማይ ጎደል አትበል። ገደል ምናምን ይላል አስፋልት ምናምን አትበል። በቃ ምሽግ ምሽግ ምናምን አትበል። ምንድነው ሽግሮ መጻፍ? አሁን መጻፍ አልችልም። ሙዴ ጥሩ አይደለም። ምንድነው ሙዴ? ሙዴ ፈቃዱ ለኔ አንተ በጣም ነው ወዳለው ወንድሜ ነው ማይ
kotor ada tu dah mohon talal. So lazim baca saf alku saf. Mudi kita mtaal mudi muda no mudi. Gitam bet aman jah ya mtaal mtaaf ulat si semin telai tafian per. Bizu cegar gat matal, gini ya min ikta matal, cegar mani faral, eshi, gatam, batamanja, karajim amet bafit, nagaruj degnabber, degnat nabber, degnat, malkamnat, bamanam saibberz. Bete kau tadaru yator camp akababino. Betalamdo gofa camp ibalal. Yemot awna yemgabau betor camp gibust bamuhunu. Abzanyau tagai betalai. Bekiyari mimatut tagai. Weim yetagai lij emaslat chual. Berlay kamita bukot zabuj. Wardi yosgar terus memenat selal lain ber. Yau cunat tertak ke wede bi dia mengabab betul mengged. Tce, bekampu gibya kuar cendalf. Ya fakaduli. Bezia kan takan memelalisem kabzanya uta gaygar mengababatan fatarq. Ane band ya teater budunust betuan ayat ya magelab gersion. Tkiti onu lazbi karabu saracem sarcallo. Ia serau temi ganen bayun. Bore bore teater nyano mi balau nagar bagi biuta sam tonoro. Wah, ata bajah teater serat nunjian at mendenozium kom ntaen. Yelunya. Betegrinya itu lewasau afacau tafat selamilanya na. Melkam guadanya ntaacau nam yelam melkut selamat tau. Anda andegze dekmu ini bihunun kuan abarracau koyalu. Wah. Atau deh boleh ati atur seralan ye, menti atur leseran lah tu. Wah, semua nak alam ini dia nyamun nak alam antu zumbla seran je. Bukan zumbla seran dia, dia terada lagi serawat. Esy, awak kan menegra tu andun meratu. Ubatan filaga, warnau tu kota tari, Babylon besarun, shothalai, demenaps. Baru meratu. Hurai, anta munda nolos shuatan. Shuatan telah lain dia. Shuatan mana ada galis dia. Lo beti al kegun subuk no usah serasti. Jelunya. Betulnya meratu mibalu wardiya bagainya ikutar. Anda negar bel sailing aile kenyi. Iti drus senbet kamekalan. Tasfabat a mudrabda. Ya and unati honal leda. يميلون زننيا يلوري تقاي قبر مدنن قماش قتن اللي تال هلو نبكالي وردو عنو عندان دين واي انتو فوق عدو كوفيت وروقات يزوكم سري اللم يلو اللو بانقوله بوت عمنا ميقرم لانقوله كفتن عانتا كفت انقول مهباك أدنى قطعة شوكة فتنيا، النامي مشت كفيين بسوا وينم بتبات يستنينا تلقون كم أقرار شيء يتأكين يوم برا الفي وده بيتين ذلك علم، بس يونيتا كتاعي مبرات وجر قدني وشون، دك مين سمتا سان نزين سلم مايلكين عندن دي أقرار جبالون ومنجد برد جمو مهيد مرت علم، بتالي مشت شت بلو. نیم چکولی چکولی یال که کامپو بر رگار سدرس، آنین موهنین یا وکر، آتا، تا توبل، آبزی فوتاش علما نه، ایلینیا، کزام تقابلو، وای، آنتو بچانه اندیه ترعتر مود سر، اینجا مکان دانیم نشوف علن، بلو، یا شوف بینیار، کم براتوگار سل سر، سلیهوت، سل تلایو قدیو چن نورالن. لما وقت كفتن يا وجود سلالو بولت منا بسوس سامنت
ከፍ ቢልም ወር ቢያቆይም ለሱ የሚመጡ ምላቸውን አንዳንድ መጽሐፎችን እሰጣዋለሁ። አንተ ፉቃዶ ለምንድን ነው ማትጋብዘኝ? መብራትዬ ምን ልጋብዝ? ዋይ ምን ልጋብዝ ተላለ እንዴ? አምባሻ ልበልህ? ቲያትር ሙትሰራና እዚህ ህዝቦ ተሰብስበም ያይ። እሺ ቆይ የኛ የቲያትር ቡድን ቲያትር ሲያወጣ እጋብዛለሁ። ወይ ምን ችግር አለ? ዝም ብላችሁ አታወጡም እንዴ? አይ መብራትዬ ዝም ብሎ እኮ አይወጣም። ቲያትር ቤትም እኮ ግምገማ አለ። ዋ ታዲያ አንተ በግምገማ ትወድቃለህ እንዴ? አዎ ለምን አልወድቅም? አንተ አዎ ወይ ማለት ችግር አለብህ ማለት ነው? ሙሰኛ ነህ እንዴ? አይ አንተ እንደምታስበው አይደለም። እኛ 5 ወርና 6 ወር ሰርተን ቲያትር ቤት ያሉ ሰዎች ቲያትሩ ጥሩ አይደለም ብለው በራሳቸው አስተሳሰብ ካሰቡ በአንዲት ጀንበር ይጥሉታል። ዋይ ታዲያ ለዳኛ ይግባኛቱ ጠይቁም እንዴ? በቃ ወይ ተሻሽሎ ይቀርባል ካልሆነም ሌላ ቲያትር እንሰራለን። ግን አይዞ ቲያትር ስናወጣ የመጀመሪያ እንግዳዬ አንተ ነህ። ራይ በልጹ በቀደር አንተ ቦታም ወሽታለ። ይሄን የማማ ለናት ላንተ ለፉለጋ ተጣለች። ፎጣን ፎጣን ያልኪድ በልቻው። ዋይ ፎቃዶ። አቤት። አንተ ሮሳው የተሞታ ቦስ አለናማ ትንሽ ተጣለተማ። መብራትዬ በቃኝ። ቴንኪው። ምን አልከ አንተ? አንተ አይ ታንኪው ማለት አረ ማለት ያመሰግናለሁ ነገ ተጣለሁ። በልቻ ዳና ደርሱ ቆልደብ ነው ቴንኪ አደንዲ አልከ። ከመብራቱ ጋር ጓደኝነታችን ቀጠለ። አንድ ቀን እንደ ልማዴ ከአውቶቡስ ወርጄ በካምፑ ግቢ ሳልፍ መብራቱን ተክዞ አገኘሁት። ሰላም ከተባባልን በኋላ ምን ነው ምን ሆነሃል አልኩት። ዋይ ፉቃዶ ምንም አልሆንኩም ግን ስለሆነ ቻ ልጅቷ ልጠይቀህ ነበር። ልጅቷ? ዋ ስለሆነ ቻ ልጅቷ። ስለማን? ስማ ፍቃድ እቺ ለዚች ለሻይ ቤት ውስጥ ለምትሰራ ትኬት ምትቆርጥ ያለች እንዴ? ለገንዘብ ከሰዎች ምትቀበል ሴት? ሶስና? እወ ሶስና በደም ትታወቃለች እንዴ? አው ከኛ ጋር ጎረቤት ነን። ከኔ ጋርም በደም እንቀራረባለን መጻፍም እንዋዋሳለን። አሃ ላንተ ጎረቤት ናት እንዴ ሶስና? አው ጎረቤት ነን። ግን ምን ነው? ዋይ ምን ነው አለ ቆጣ ብሎ። ሲቆጣ መሳሪያውን ስለሚነካካ አፈራዋለሁ ጓደኛዬ ቢሆን። አይ መብሬ ለምን ፈለጋት ፈለካት ብዬ ነው። ዋይ ፉቃዶ በቃ ዝም ብዬ ነው። እንደዛ ከሆነ እሺ። አንተ ፉቃዶ ላንተ ቲያትር ቤት ሰራተኛ አይደለህም አይደል? አዎ ቲያትር ቤት አልተቀጠርኩም ግን በቡድናችን ውስጥ ብዙ ስራዎችን እንሰራለን። የመድረክ የቴሌቪዥን የቪዲዮ ስራዎችና ሌላም ሌላ። ዋይ ለምን ደኖ በመንግስት ማትጣቀፈት? ባክ መንግስት አንቀልባ ጨርሻለሁ አለ። አትቆልድ ፎቃዶ። አይ መብሪ ለመቀጠር አልፈልግም። ለምን? አሃ እዛ ከገባ ለችሎታ ይጠፋብሃል እንዴ? አትችልም እንዴ? አይ አይደለም መቻል አለመቻል ሳይሆን የግል ፍላጎቴ ነው። የራሴ አለቃ መሆን ነው የምፈልገው። ወአንተ አማተር ሆነ ነው እንዴ መቁረጥ የምትፈልገው? ምንድን ነው ያልከው? መብሪ አልገባኝም። አማተሪ? አማተሪ ምንድን ነው? ዋይ አልገባህም። አማተሪ ማለት እንዳንተና እንዳንተ የመንግስት ቁጥር ያልሆነ አማተር ወ አይደለም መብሬ። ጠንክሮ የሰራ ቦታውን ይዛል። ወአንተ ለቦታ ማያዝ ምን ትቆማለህ? ለሀገር ጠንክሮ መስራት ነው እንጂ ቦታ ቦታ አትበል ዝም ብለህ። እኮ አባባሌ እኮ እንደዛ ነው። እንሰራለን ማለት ነው። ወ ጠንክሮ መስራት ለጥሩ ነገር ያደርሳል። በርጦ እሺ ወሰደ በጥበጥልህ። አይ ባክ ቶሎ ለግባ። ሰሞኑን ሳመሽ እናቴ መነጫነጭ ጀምራለች። ደሞ አንዲት የምጽፋት ግጥም ውስጤ ስላለች ልግባና ልጻፋት። ዋይ ግጥሚ? አዎ ግጥሚ። አዎ ግጥሚ። አዎ መብሪ ምን ነው? ዋይ ግጥሙ ጥሩ ነው በጣም ጥሩ። ሄደና ጻፈው። ፉቃዶ ሰላም ደረ አንተ ወዴ ሶሎ እኔም እንዳንተ ግጥም መጻፍ ፈልጋለሁ። አይዞ ትጽፋለህ ግን ጠንክረ ተማር። አሁን ግን መብሪ ስንተኛ ክፍል ነህ? ስማንጌ ለቶግሉ ተመግባቲ በፊት ለሀገሬ ትምርቱ ተምር ያለው ዛ አድግራት ይያለው። አሁን እዚህ ተመጣው መማር ጀምር ያለው
ሎሚ ቀጥለው አራት ክፍል ይገባሉ። በቃ እኔም የሚነበብ መጽሐፍ አመጣልሃለሁ፣ አንተም ያገኘው ማንበብ አለብሽ። እዚህ ደግሞ ብዙ ስለምትቀመጥ ማንበብ መጽሐፍ ማጥናት አለብሽ። ፈቃድ አሁንም እኮ ለመጽሐፍ ለማንበብ እችላለሁ፣ እንዳንተ ለጥዩት አይደለሁም እንጂ ማንም እናቱ ወዱ ውስጥ ተምሯል። በጣም ጠንክረ ተማር፣ አንብብ፣ መጨረሻ ያምራል። እሺ እኔ የምለው ፈቃድ ካድሬ ነበርክ እንዴ? አልገባኝም። እንዴት ዋይ ፈቃዱ ስትናገር ለመፈረሽ ለመሳሳት የሚባል ነገር የለማ። ታምቦለቡላለ፣ ዝም ብሎ ታምቦለቡላለ። በቃ መሳሳት የለም። በዛ ላይ የምትናገረው ነገር ደግሞ ለመሬቱ ጠብ አትልም። በቃ እንደ አውቶማቲክ ሞትረየስ ነው የምትንጣጣው። አይ ያን ያህል ተናጋሪ ሆኜ አይደለም፣ አንተ ጋር ስሆን ግን ስለወደድኩ ነው መሰለኝ፣ ስለተግባባን ነው መሰለኝ በደንብ አወራሃል። ስማማ ፈቃዱ፣ አንድ የሆነ ነገር ልጠይቀህ እያልኩ ልረሳው ነበር፣ ሳትሄድ ልንገርህ። ጓደኞች ዳዊትና ሞላኩን አግኝቻቸው ፈቃዱን አናግረዋል። ጥሩ ንገረኛ። አንተ አሁን ተውሂድ ዶክ መሃል ነገ በሰፊው እነግርሃለሁ። እና ሆዴን ሲቆርጠኝ ይደር መብሪ። እንታይ ማለት ሆዴን ሲቆርጠኝ? አይ ማለት ሳሰላስለው ልደር ማለት ነው። አንተ ፈቃዱ ቀላል ነው በጣም። ለነገ ጠዋት ጠዋት ሎካለው ተረኛ ዋርድያ ፍራዝጊ ነው። በቃ ማታ ለቤቱ ስትገባ እነግርሃለሁ። ሰላም ደረማ አንተ ወደህ ቻው ቻው ምል። በንጋታው ማታ ወደ ካምፑስ ደርስ ብዙ ነገር እያሰብኩ ነበር። መቼም መብራቱ ደፍሮ ብር ቸገረኝ አበድረኝ አይለኝም፣ ምክንያቱም ከዓመት እስከ ዓመት ኪሴን ያውቀዋል። አልፎ አልፎ እኔ ከሱ በደር የለም ወይንስ እስከ ዛሬ የወሰድካትን ሁሉ አምጣ ሊለኝ ነው? በስመ አብ ወልድ፣ ምን አይነት ቆሻሻ ሀሳብ ነው የማስበው? ብቻ ከራሴ ጋር ሙግት ለገጠምኩ። ደረሱ መብራቱ ክላሹን እንደታቀፈ ከዋርድያው ቤት ውስጥ ተቀምጧል። በፍቅር ሲቀበለኝና የወትሮውን የጓደኝነት ፊት ስመለከትበት የፈለገኝ ለሰላም መሆኑን ተረዳው። ሰላምታ ተለዋወጠን። ስለ ቤተሰብ ሲጠይቀኝ እኔም ስላስተዋወቀኝ ቤተሰቦቹ ጠየቁት። ዋይ ለሁሉም ሰላም ናቸው። አንተ ጽጌሬዳ እህቴ ለአንተ ሁሌ ታነሳለች፣ ባገኘችን ቁጥር ስለ አንተ ታነሳለች። ፈቃዱ ለቤት ይምጣ፣ ለእኔ በጣም ደስ ይለኛል። አንጀቴ ቦሳ እንዶ ቦምቢ ያፈነዷል ምናምን ትላለች። ጥሩ ሰሞኑን ቤት ይሄዳሉ፣ አገኛታለሁ። አደይስ እናት ደህና ናቸው? ዋይ ደህና ናት። ለሷም ፈቃዱ ለምን አትመጣም እና የምትወደው ተጋሚ ነው ሻይና አምባሻ አትበላም ብልሃለች አደይ ሙትሙት። እንደውም የአደይ አምባሻና ሻይን አፍቆኛል። ሰሞኑን አመቻችቼ ይሄዳለሁ። ጥቂት ሌላ ወሬዎችን ካወራም በኋላ ወደ አጓጓኝና ወደ ተፈለግኩበት ጉዳይ ለመግባት ቸኩዬ፣ እኔ ምልህ መብሬ፣ ትናንት እፈልግሃለሁ ብለኝ ነበር። ምን ነው ግን በደህና ነው አልኩት። ወዳህን ዳህን ግን ፈቃዱ፣ አንተ ልነግርህ ሚስጥሬ አትስቅም? እንስማማና የሚያስብ ከሆነ አብረን እንስቃለን። አትሳካልከኝም፣ አልስቅም። ዋይ አንተነ አትሳቅ ብትባል ስማ አትስቅ። ሌላ ቃል ግባ። ምን አይነት ቃል? ለአሁን ለምነግርህ ነገር ለድራማ ማለቴ ለቲያትር አልሱራበትም በልና ቃል ግባ። አይ መብራቱ፣ በታየና በተሰማ ሁሉ ነገር ላይ እኮ ድራማ ይሰራል። እስቲ ንገረኝ ምንድን ነው? ስማ ፈቃዱ፣ ለእውነትህ ነው? በእውነት እስቲ ለእጄ ሙታልኝ። መቼም ቦሶም ቢሆን ከእጄ በልተሃል። ይኸው መታው ድጎም እናምታል። መብራቱ ሙት፣ ለማንም ሚስጥር አልናገርም። ይኸው ስማ ፈቃዱ፣ አንተን ማመን ቆብሮ ነው። አሁንም ድጎም እናምታ። አይ እንግዲህ ካላመንከኝ በእግሬ ልምታ። ዋይ አንተ ለእኔ እጅ አስፋልት መሰለህ እንዴ? ታዲያ ነገር ገርሞኝ ነዋ። እንገረኝ ሚስጥርህን፣ ለማንም አልናገርም። ባክ ፈቃዱ፣ ለከፍተኛ ችግር ላይ ወድቄልሃለሁ። የምን ችግር? ዋይ ዝም ብዬ ላቸው ለሰው ማሰብ ጀምሬያለሁ። ምን አይነት ሰው? ለአንዲቷ ልጅ በቃ ማሰብ ጀምሬያለሁ። ባለፈው ያናገረኝ ትዝ አለኝ። ምን አይነት ልጅ ናት? ማን ነች? ለባለፈው ቀን ለሶስና አልጠየኩህም? አዎ። ዋይ ምን አዎ አለ። በቃ ለእሷ ማሰብ ጀመርኩ። ቆየሁ በቃ ሳቢ እንቅልፍ የለኝ። እሺ እኔ ምን ላድርግልህ? ላስተዋውቅ? ዋይ ለእኔ እንደዚህ አልፈልግም። ለሞላክና ለዳዊት ስለ አንተ ነግረውኛል።
ለእኔ ምስል አንተም ጉብዝና ለብዙ ጊዜ አውቃለሁ። ለአንተም ሙሉ በሙሉ እምነቱ ስላለኝ ነው የፈለግከው። እሺ የምችለው ከሆነ አደርጋለሁ። ምንድን ነው? ስማ ፈቃደም ቦቃ ስለሱ የሚወድስ እሷንም የሚያሞካሽ ኮፍ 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 የሚያደርግ ግጥም አሁን ጻፍ። ግጥም ወ እሺ በቃ መብል ሰሞኑን አስቤበት ተቆጣ። ዋይ ፈቃዱ አልፈልግም። እሺ በቃ ነገ ተነገውን ያስቤበት ካንተ ጋርም ተነጋግረን የሚሰማህን ስሜት ተረድቼ ለመጻፍ ሞክራለሁ። ጥላቸው በከፍተኛ ሁኔታ ፊቱ ላይ ይነበባል። ዋይ ያልተነካ ለገላጋይ ፈለገ አሉ አማሮቹ ሲጠሩት። ሰሞኑን አው ሰሞኑ ሳይሆን አሁን አሁን ማልጽፍ ወይ ለምንድን ነው ለአሁን ማጽፉ? መብራቱ ግጥም እኮ ዝም ተብሎ አይጻፍም። ፈቃደ ለኔ ሽግር የለውም። ዝም በልና ከፈለኩም እየጮክ ደስታ ዓለም እየፎከርክ ደስታ ዓለም እየዘፈንክ ጻፍ። ዝም ብለ አይጻፍም ይላል እንዴ? አሁን መጻፍ አልችልም። እኔም ተናደድኩ አልጽፍም። አይኑን አፈጠጠብኝ። በደማቁ ፍሎረሰንት መብራት አይኑን ስመለከተው አንበሳ ሊገድል አደን የወጣ አውሬ መስሏል። ሲናደድ ትንንሽ አይኖቹ ይጉረጠረጣሉ። ፎቃዶ ለእኔ ችግር ላይ ነኝ። ሁሌ ለእሷን ነው ማሰብ። ስራዬን መስራት አቆተኛል። ደግሞ ለእሷን ለወደኔ የሚያመጣ ነገር መጻፍ ትችላለህ? ጻፍ ጻፍ ብያለሁ ጻፍ። መብራቱ አንተ አስሬ ስሚ አትጥራ። አፍዝጋና ግጥሙ ጻፍ። የት ነው የምጽፈው? ይኸው እዚህ ፍሎረስ አንተ መብራቱ ፋያለን። ከፈለኩም ለቤቱ መብራት አለ። ፈቃደ ለሌላ ነገር ውስጥ አንግባ። ቆይ ማን ነው የምታታለል? ለሁል ጊዜ ግጥም ወጠረኝ፣ ግጥም ወጣብኝ፣ ግጥም ገነፈለብኝ፣ ፈላብኝ እያልክ አይደል ወደ ቤት የምትገባው? ታዲያ ምን ነው ለኔ ሲወል ነው እንዴ ማይፈላብ? ደግሞ ለዳይትና ለሞላኮ ቀን ተገናኝተን ሰሞኑን ጨምር በደንብ ነግረኛል። ለውድድር አድርገው ሁሉ አንደኛ ነው የምትወጣ። ለኔ ጊዜ ደግሞ ጨርሻ የምትወጣ? እነሱም እኮ ይችላሉ። ለምን ጻፉልኝ አትላቸውም ነበር? ዋይ እነሱ እንዳንተ አማተሪ ቲያትር ይሰራሉ እንዴ? ሌላ ስራ እንደሚሰሩት አንተ ነህ በቃ ድራማ የምትችል ጻፍ። ግን እኮ መብራቱ ግጥም ውስጣዊ ስሜትን ፈንቅሎ ከሰማየ ሰማያት ወርድ። አንተ ሰማይ ጎደል አትበል። ገደል ምናምን ይላል አስፋልት ምናምን አትበል። በቃ ምሽግ ምን አትበል። ምንድነው ሽግሮ መጻፍ? አሁን መጻፍ አልችልም። ሙዴ ጥሩ አይደለም። ምንድነው ሙዴ? ሙዴ ፈቃደው ለኔ ለአንተ በጣም ነው ወዳለው ወንድሜ ነው ማይ ከተናደድኩ ደግሞ እንጣላለን። ስለዚህ በቃ ጻፍ አልኩ ጻፍ። ሙዴ ኬት ይምጣለ ሙዴ? ምንድን ነው ሙዴ? ደግሞ ዛሬ ቆኖ ሮብ አይደል እንዴ? ሮብ ሮብ ግጥሙ ታፈልቃለ ብለዋል ጓደኞች ነው መላኩ። መብራቱ ተረዳኝ እንጂ ግጥም እኮ ዝም ተብሎ የሚጋገር ቂጣ አይደለም። ዋይ አንተ ዝም ብለህ ለመፈላሰፍ አትሞከር። እዚህ ቂጣ አምባሻ እንጀራ ምናምን ጦሎ አትበል። በቃ ጻፍ አልኩ ጻፍ አለና ለኔ ይሁን ላያያዝ እንደመቸው መሳሪያው ወደ እኔ አድርጎት ነካካው። ፈራው ከሩቅ ሰዎች ቢያልፉ የኔንና የመብራቱን ጓደኝነት ስለሚያውቁ የተጠጋን የለም። ሰዓቱም እየሄደ ነው። የሰውን የተደበቀ ጸባይ ማወቅ ደግሞ ይከብዳል። ብዙ ነገር አሰብኩ፣ አወጣው፣ አወረድኩ። ከፊቴ ብዙ ነገር ይጠብቀኛል። አሳን መብላት በብልሃት ይባል የለ? እሺ እሺ ማሚ እሺ ምን ልጻፍ? ዋይ አንተ ታውቅ የለ እንዴ ዝም ብለህ በቃ ግጥም ጻፍላት። ሎሳሎ ሶስና ግጥም ጻፍ። እሺ ቢያንስ ትንሽ አይዲያ ስጠኝ። ዋይ ምንድነው አይዲያ? አሁን ላልከው የሚገዛ ከሆነ ተዚያ ሶጎስ ተመጣለ ፍራንክ ልስጥ። አዎ ብየው ግዛው ሂድ። ነገ ደግሞ የበለጠ ነገሩ እየተጠበቀ ይሆናል። ወደ ሱቅ የሚሄድ መስዬ ስሰወረበት ቢተኩስስ? ማለቴ እስቲ ይኸው። እሺ መብል እሺ፣ ስለምጽፈው ነገር ትንሽ ሀሳብ ስጠኝ። ዋ ቴት አባቴ አምጥቼ ቴት ነው የምሰጠው? በቃ ፈቃዶ ለእኔ እንዳየኋት
ለሱ አሳታይ ወደድኳት ለሁሌ በዚህ ስታልፍ ለኔ አታለው አሳታይ እኔ ወዳታለው ሳትወደኝ ለኔ አሳታለው አሳታስበኝ በቃ አገጣጥምና ጻፍ ዝም ብለህ ጻፍ በቃ ተበሳጨ ግጥም በትዛዝ እንዴት ነው ማገጣጥም እሺ እንዴት ነው ማገጣጥም ሳላስ ጮም መሳለያውን ወደ እኔ ደግሎ ጻፍ ብያለሁ ጻፍ እንደፈለኩ ገጣጥሞ ለዚህ ለመሳሪያ ፈትቼ ገጣጥም ያላሳየኝ እንዴ ካለው ለዛዋ በጣም የምወደው የማከብረው ጓደኛዬ አናግሩኛል ሊረዳኝ ባለመቻሉ በሽቅያለሁ ከቦርሳዬ ወረቀትና እስክሪብቶ ሳወጣ አይኖቹ ፈጠጡ ነጭ ወረቀት ላይ የሆነ ነገር ሰፍሮ ለማየትና ነክቶም የተጻፈውን ነገር ለሶስና እስኪሰጣት መጓጓቱ ፊቱ ላይ አስተውቃል እኔ ደግሞ በበኩሌ ነክቶ ዳይትና መላኩን በአለም ምርጥ ምርጥ የተባሉ ስልቦችን እስከሰድባቸው ቸኩያለሁ ሐሳቤ በመጻፍና ባለ መጻፍ ማለዋልላል ለመሞት በድጋሚ አስቤ ቢተኩስስ ይፈራ ባይተኩስም ነገር ከነገ ወዲያ የሚፈጠረውን አስብ እንቢ እንዳለ ደግሞ የማይቻል ነገር ሆኗል ልቡም ለግጥሙ ቆሟል ያለኝ አማራጭ መጻፍ ግጥምን ከውስጥ ሳይወጣ እንደ ቡሄ ዳቦ እንደ ገበያ ሽጦ መጣፍጣፍ እኔ ወድሻለሁ አንቺ አትወጂኝም እኔ አይሻለሁ አንቺ አታይኝም እኔ አስብሻለሁ አንቺ አታስቢኝም አሁን እንድትወጂ መላፈጠር ያለው አንቺ ባለፍሽ ቁጥር ጥይት ተኩሳለሁ ልቀጣ ልታሰር ልክፈል ኪሳራው ከፈለግሽ ልስጥሽ ክላሽ አንድ ሁለቱን ሶንድሽ ወደጂን ሳልሞት በፍቅርሽ ያንቺን ሆነና ልታዘዝልሽ አነበብኩለት ዋልፎቃዶ በጣም ሶቦቅ ነው ግን ለጥይቱ ልስጥሽ ለክላሹ ልስጥሽ ስላት ያው ይገባታል አይደል የመቼም በጣም ነው ደስ የሚላት አው ደስ ይላታል ዋይ ሙነካ ፈቃዱ በጣም ጅደስ ሚላት በጣም ነው ደስታ የሚፈጥረባት እንደ ሀገር ቢወደኝ ነው ለኔ ሳልፎ ጥይት የሚተኩሰው ለመሳሪያ የሚሰጠኝ እንዴት ቢወደኝ ነው ብላ በጣም ደስ ይላታል አው ደስ ይላታል መሳሪያውን ያዩ መለስኩለት ለመሄድ በጣም ቸኩያለሁ ዋይ ፈቃዱ ባከለ ኩላሹና ለጥይቱ የሚያስደስታት ተሆነ ሌላም ንጉሉ ተኩስልሽ ልስጥሽ ብለ በድጋሚ ጻፈላት ወጭም የፍቅር ስለሆነ ለእውነት እንደማትወስድ ይገባታል ለኔ ስለምን ብዬ ለህዝብ ንብረት ሰጣታለሁ እሺ ይሄው ዙ 23 ይምጣ ታንክ ይጨመርልሽ እንደ ክብረ ባህል መድፊት ተኮስልሽ የሁሉ ነገር ላንቺ ነው ሶስና ነይልኝ እኔ መሞቴ ነው አነበብኩለት አንገቴን አቅፎ ሳሚ እዋይ ፈቃዱ አይ ልጅን ለምታክል ነገር ተጣልተን ነበር ክላሹ ወደ መሬት አስቀምጦ ደገመና ሳሚ በቃ ነገ ለዚህ ለመንገዱ ስታልፍ ለጫማ ጠራጊው ሊስተርኪያ መብራቱን የሰጠሽ በላት እየሰጠዋል ነገ ደግሞ ሞልሳንታይና ሌላ ሞልስ ተጽፋል እሺ አልኩት እልተናንቆኛል በልቻው አሁን ወደ ቤቴ ልሂድ ሰማ ፈቃዱ በፍጹም አትሄድም ምን ማለት ነው አሁን እኮ መሽቷል ፈቃዱ ጎብጠኛል ግን ለዚህ ሰው ተውቅቼ ቢሆን እሸኛለሁ እንጂ ለህን የመሰለ ግጥም ጽፈማ ቦሶ ሳትጠጣ አትሄድም ባክ ልሂድማ እየታስባለች ወይ አስቡ አንተ ቦሶ ምቦጠብጠው እኮ በማር እንደውም ፈቃዱ ቦሶን እስክቦጠብጥ ለነገ ለመልስ የሚሆን ሌላ ግጥም ጻፍላት ምን አልክ አፈጠጥኩ ዋስሬ ምን አትበል ለነገ ደግሞ ሌላ ጻፍላት አልኩ አትሰማም ዴ አልጽፍም አልኩት ፈርጠም ብዬ እሱም ክላሹን ከተቀመጠበት አነሳ ትናንሽ አይኖቹን አፈጠጠብኝ እኔም ስክሪፕቱን አነሳውና መልስ መጻፍ ጀመርኩ መልስሽን ሳላገኝ ሌላ ጻፍኩልሽ ሶስዬ ሶስና እያልኩ እንዲሁ በደመ ነፍስ ምንም የማይገናኝ ነገር መለቅለቅ ጀመርኩ ፈቃዱ አንብቦማ አለኝ መብራቱ ይህ ዝም ተብሎ የሚጻፍ ነገር ጥሩ አይደለም ስለዚህ ለምን ነገ ከመልሷ በኋላ አልጽፍም አልኩት በመከራ ተስማማንና ተለያየን እኔም ነገሩ እያበሳጨኝ ወደ ቤቴ ገባሁ ከዛ በኋላ ለአንድ ሳምንት ያህል በካምፕ ግቢ ማለፍ ተውኩ ሁለት ጊዜ እህቱን አንዴ ደግሞ ጓደኛውን እቤት ልኮ እንዳስፈለገኝና
በጣም እንደሚፈልገኝ እናቴ ነገረችኝ። አንተ ልጅ ደግሞ በለበለ ከእነዚህ ሰዎች ጋር ወዳጅነት ጀመርክ እያለች ማለቷን ከተወች ቆይታለች። መብራቱ ሰላምተኛና ጥሩ ሰው ይህን ያህል ሲያስፈልግህም አይድና አገኝ ብላኛለች። የሆዴ በሆዴ ይዤ እሺ ያልኩት እንደሚወደኝ አውቃለሁ። ስለዚህ ትንሽ ቀን ይቀጣ ይፈልገኛል ለራሴ። ከቀናት በኋላ ሂድ ሂድ የሚል ስሜት ገፋፋኝ። መብራቱንም ለማየት ፈለግኩ፣ ናፍቆኛል። ወረቀቱን ሰጥቷት ይሆን? እሷስ ምን ብላው ይሆን? ብቻ አንዳች ኃይል ገፋፍቶኝ ወደ ካምፑ በር ሄድኩ። ዋርድያው ተስፋ አስጊ ነበር። ሰላምታ ከተለዋወጥን በኋላ መብራቱን ጠየቁት። ዋ አንተ ፈቃድ ለዚህ ሰፈር አልነበርክ ማለት ነው? እንዲህ ሰሞኑ መብራቱ እኮ ዛሬ አምስተኛ ቆኖ ነው ተለውጦ ለጅማ የሚባል ሀገር ለቤተሰቡ ጋር ሄዷል። ግን ፖስት አስቀምጦልሃል አለኝ። ደነገጥኩ። ፖስታውን ተቀብዬ እዛው ቀዳድጄ ማንበብ ጀመርኩ። በወረቀቱ ውስጥ ገንዘብ አለበት። ገረመኝ። ፍልጥ ፍልጥ በሚያለውና በተንጋደደው የእጅ ጽሑፉ የሚከተለው ተጽፏል። ወደይ በጣም እዩ ናፍቂ ፈቃዶ፣ በጣም ነው ወድ። ለባለፈው ለተፈጠረው ነገር ንዴት እንደያዘ ትመስላለ። ምክንያቱ ግጥሙ ተጻፍኮን ለኔ ጋር አልመጣህም ፈቃዶ። ለሶሱና ለወረቀቱ አልሰጠኋት። ለሙላኩና ለዳይት ለወረቀቱ አይተው በጣም ስለሳቆ መስጠት ፈራሁና ተውኩት። ለሶሱና ለወረቀቱ ለእሷ መጻፉን ያወቀች ይመስል ሎዛ ቀን ጠዋትና በረጋታው በዚህ በኩል አላለፈችም። በቃ ፈቃዱ ለዚህ ለካምፕ ሶስና ልረሳ ትሞክራለሁ። ለአምላክ ከፈቀደ ለዚያ ለጅማ ሌላ ሶስና አገኝ ይሆናል። ሌላ የምነግር ጽጌረዳ እህቴ አንተን ሳታገኝ በሚሄዱ አልቅሳ አልቅሳ አይኗ አበጠች። አንተ ሌባ ለእህቴ ልቧ መልስ፣ አውቄብሃለሁ። ሶስናም ለእኔ ልብ እንድትመልስ ንገራት። ከተቻለ ለግማሽ መንገድ ተገናኝተን ለአንተም የእህቴ ልቧ ለሶስናም የኔ ልብ ግማሽ ድንበር ተገናኝተን ልቦቻችን እንደ እስረኛ እንመላለስ። ሞቀለዴ ነው። ይቺ የሰጦ ለትንሽ ብር ደሞዝ የወሰድኩት ዛሬ ስለሆነ ነው። ትሪያትር ቤት ስትገባ ትሞልሳለህ። በጣም እወድሃለሁ። ያንተው ታላቅ ወንድም መብራቱ። ያሳለፍነው ጊዜ፣ የመብራቱ የዋህነት፣ ደግነት፣ ሰሞኑን የተፈጠረውን ነገር አስታወስኩና አይኔም ባመነጭ ተስፋ እስኪ የተቀመጠበትን የመብራቱን መቀመጫ እያየው ሐዘን ልቤን እንደሞላው ወደ ቤቴ አዘገምኩ። ቤት እንደገባው ከመብራቱ ጋር ያሳለፍኩትን ጊዜ ልጫጭር ከትንሹ ወንበር ላይ ተቀመጥኩና በነጭ ወረቀት ላይ ግጥም በጠመንጃ የሚል ርዕስ ከጻፍኩ በኋላ ሐሳቤን በወረቀቱ ላሰፍር ስል መብራቱ ሌኒ የነገርኩን ነገር ድራማ ወይም ትርያትር አትስራበት የሚለው አባባሉ ትዝ አለኝና መጽሐፌን ተውኩት። በንጋታው ተስፋ አስጊን አግኝቼ የመብራቱን ትክክለኛ አድራሻ ለመጠየቅ ወደ ካምፑ ሄድኩ። ተስፋ አስጊ የመብራቱን አድራሻ ከነገረኝ በኋላ አንድ ጥያቄ ጠየቀኝ። ስማ እንጂ ፈቃዶ፣ ሎሶስና ታውቃታለህ እንዴ? አዎ ሶስናን አውቃታለሁ። ምን ነው አልኩት። አይን አይኔን እያየ ዋይ እባክህ ፈቃዶ፣ ሁሌ አስባታለሁ ብሎኝ እረፍ። አመሰግናለሁ።